ከሚዘናጉባቸው ሰዎች መካከል ያው ኢድ ደስታ ነውና ደስታቸውን ከሚገልጹበት አንዱ ሙዚቃ መገባበዝ ነው። ብዙ ጊዜ የተለመደው ከተለያዩ እምነት ሰዎች የተወሰደም የተቆረጀም ይሆናል ሙዚቃ መገባበዝና እንደዚሁም የእለቱን ደስታ ለመግለጽ ተብሎ መጨፈር ሴቶች ይጨፍራሉ። ያው አንዳንዴ ሂጃባቸውን ለብሰው ይወጡና ሲያወልቁ ሲመለሱ ሂጃባቸውን አውልቀው ያራገቡ ይመለሱበት ሁኔታ አለ። እነዚህ ሁለት ነገሮችስ እንዴት ይታያሉ? ያው ሙዚቃ የሚለውን አስመልክቶ በቅድሚያ እንደ መነሻ በዒድ ቀን የተፈቀደው ገደብ ምን እንደሆነ መጥቀስ እንችላለንና የአይሻ ሐዲስ ላይ ፍሰሂህ መልእክተኛው አለይሂ ሰላቱ ወሰለም ቤታቸው ባሉበት አቡበከር ሲገቡ ሁለት ትናንሽ ልጃገረዶች ወይም ያልደረሱ ሴቶች አንሳሮች በፊት ባለፈ ቡዓስ በሚባል ጦርነት ሲባባሉ የነበረውን አንድ ግጥም እንደዚሁ እንደዚህማ ያዜሙ ነበር እና ምን ትላለች አይሻ ወለይሰታ ቢሙገኒየተይኒ እንዲያውም ዘፈን መስፈን ዋና ስራቸው የሆኑ ሴቶች አልነበሩ ማለትም ብሎ ያው ተራ የአረቦችን ጉርጉሮ ነበር ማለት ነው እና አቡበከር ሲመጡ ግዜ ይሄንን ሲያዩ ተቆጡ አመዛሚሩ ሸይጣኒ في بيت رسول الله صلى الله عليه وسلم የሸይጣን መዝሙር በመልእክተኛው ቤት ውስጥ ብለው በጣም ተቆጡ እና መልእክተኛው عليه الصلاه والسلام ምን አሏቸው እዚህ ላይ የአባበክር دعهما فان لكل قوم عيده وهذا عيدنا እና ተዋቸው አሉት አቡበከር ተዋቸው ለሁሉም ህዝብ የራሱ عيد ወይም ክብረ በዓል አለው ይሄ የኛ ክብረ በዓል ነው عيدአችን ነው አሉ ስለዚህ በዒድ ቀን ይሄ ይፈቀዳል ማለት ነው እዚህ ላይ ልናስተውለው የሚገባ አንድ ቁም ነገር አለ አቡበክር الصديق ይህ ዜማ ወይም ደሞ እንጉርጉሮን በለው በዚህ መልኩ ሲደረግ መሰረታዊ በሆነ መልኩ የሚያውቁት ይህ የሸይጣን መዝሙር መሆኑን ነው ከየት አመጡት እንደዚህ በጃሂልያ የታወቀ ነገር አይደለም ከጃሂልያ ወረሱት አይባልም በተቃራኒው ነበር ነው ጃሂልያ በራሳቸው ደግሞ አነሳሽነት እንዲሁ ደፍረው እንዲህ አይነት ሸሪዓዊ ፍርድን አያስተላልፉ ከመልእክተኛው የግድ የሰሙት ነገር መሆን አለበት ከዚህ ጋር አብሮ የሚነሳው ደግሞ መልእክተኛው አለይሂ ሰላቱ ወሰለም ይሄንን ሲሰሙ አይ እንደሱ እኮ አይደለም ይሄ እኮ የተፈቀደ ነው አይደለም ያሉት አንድ ምክንያት አቀረቡለት ስለዚህ ይሄንን ግንዛቤያቸውን አጽድቀውላቸዋል ትክክል ነው አስሉ ዘፈን ክልክል ነው ምን ካልሆነ በስተቀር ለዒድ ሴቶች በዚህ መልኩ ያልተከለከለ ቃላትን የሚያዜሙበት አጋጣሚ ካልሆነ በስተቀርና በዒድ ጊዜ የሆነ ሩቅ ሄዶ ለረጅም ጊዜ የቆየ ሰው ከመንገድ ሲመለስ ለምሳሌ በጦርነት ላይ ተወሰኑ አጋጣሚዎች ላይ ይሄ ነገር ተፈቅዷል በሰርክ ላይ ለምሳሌ ተፈቅዷልና የተፈቀደው ግን በገደብ ነው ስለዚህ አንደኛ ሴቶች መሆን አለባቸው አብዛኞቹ ዓለማችን በግልጽ ተናግሯል ተባን ተከትለው ያንን ነገር በሰርክ ላይ ለምሳሌ ወንዶች ጆሮ ውስጥ ይሄ ነገር ቢገባ ችግር የለም ቢሰሙት ማለት ነው ሁለተኛ ደግሞ የሚጠቀሙበት መሳሪያ ዱፍ የሚባለው ነው እና ዱፍ ማለት ከከበሮ ይለያል ካንድ በኩል ክፍት የሆነ ነገር ነው ማለት ነው ድምጹ በጣም እንዳይገን ነው እንደዚህ ተደግቀው ይሄንን ካወቀን ብዙ ሰዎች የዘፈንን ክልክልነት ያቃሉ ነገር ግን አንዳንድ ጊዜ ብዙ ከመለመዱና ምናልባትም የተወሰኑ ጅምብሮች ከመሰራጨታቸው አንፃር ጥርጣሬዎች ሊገቡ ይችላሉና በዚህ ጉዳይ ላይ ዝርዝር ማስረጃዎችንና ጉዳዩን የሚያብራሩ የዓለማችን ነገር ማጣቀስ ይከብዳል እንደ ጥቆማ ግን መለየት ያለባቸው ነገሮች መለየት አለብን አንደኛው ያለ ሙዚቃ መሳሪያ የሚኖር ዜማ ነው ይህ ዜማ በራሱ በአረቦች ዘንድ ያልታወቁ ሙዚቃዊ ስልቶችን የተከተለ እስካል ሆነ ድረስ እና ድንበር አልፎ ሰዎችን ቁርአንን የሚያስረሳ ደረጃ ላይ እስካል ድረስ አይከለከልም ምን ማለት ነው አረቦች በብዛት ይጠቀሙበት ነበር እንግዲህ አሁን ዜማ ስንል ቀደም ዳልኩት ሙዚቃዊ ስልትን የተከተለ አይደለም ሙዚቃዊ ኖታን የተከተለ አይደለም መግቢያና መውጫ ያለው አይደለም የዛሬ ዘፈኖችን ብንመለከት ራሱን የቻለ ዘፈን ከቁርአን አቀራር ለምሳሌ ወይም ከሌላ እንጉርጉር የሚለይበት ራሱን የቻለ መገለጫ አለ ከዚህ ሁሉ መገለጫ የጠራ ከሆነ በድሮ ጊዜ ይሄኛው ሁዳ ተብሎ ይጠራል ወይም ነስብ ይባላል ሁዳ ማለት ምንድነው ግመሎችን ሲነዱ ግመሎቹ ይሄን ድምጽ ስለሚወዱ ብዙ ጊዜ ዘላኖችና አረቦች
ይህንን ዜማ ያዜሙ ነበር። የተለየ ዜማ አይደለም ማለት በዚህ መልኩ መዝም አለበት የሚል ህግ የሌለው ነው። ሁሉም በመጣለት መልኩ የሚያንጎራጉሮ ንግግሮ ማለት ነው። እና በዚህ መልኩ ከሆነ ይሄ እንደሚፈቀድ ጥርጥር የለም። ግን እዚህ ላይ ማስተዋል የሚገባው ይሄኛው ጊና የሚለው ስም ውስጥ ይገባል። በቋንቋ ደረጃ ጊና ነው ይሄኛው። ስለዚህ ሰው ጊና ሲባል መጀመሪያ በአእምሮ ሁሉ የሚለው ዘፈን ነው። ዘፈን ደግሞ ሲባል መጀመሪያ እንደገና በአእምሮ ሁሉ የሚለው የዛሬ ዘፈን ነው ወይም ደግሞ ሰዎች የለመዱት ዘፈን ማለት ነው። እና ጊናን የሚፈቅዱ አንዳንድ የዑለማዎች ንግግሮች ወይም ከድሮ ጀምሮ የነበሩ የሰሐቦች ንግግሮች አሉ ሲባል የሚመስለው የዛሬን ዘፈን የሚፈቅዱ ይመስለዋል። እንደዛ አይደለም። እነሱ ተራ እንጉርጉሮ ነው የፈቀዱት። አንድ ሰው ለብቻ ቁጭ ብለው በተለይ በሰራ ጊዜ ከድካም ጋር አንጽቶ እና እነዚህን ነገሮች መለየት እንደሚያስፈልግ ዑለማዎች ከድሮ ጀምሮ በደንብ አድርገው አብራርተው ይናገራሉ። እነ ሙሒቡዲን ጠበሪ፣ እነ አልቁርጡቢ፣ እነ አልሓፍዝ ብን ረጀብ ከዛም በኋላ የመጡ ከዛም በፊት የነበሩ ታላቅ ዑለማዎች ሁለቱ ልዩነቱን ሁል ጊዜ ያጎሉ ነበር። የሚፈቀድና የማይፈቀዳለ ይሄ ሙዚቃን ስልት ያልተከተለ ተራን ጉርጉሮ ከሆነ በዚህ መስፈርት መሰረት ይፈቀዳል። ምሳሌ እንዲሆን ብዙ ሰው እንዲገነዘብ የሚፈቀደው እስከሚገቡት ነገሮች መካከል ለምሳሌ የተለያዩ የዒልም ይዘት ያላቸው የአረበኛ ግጥሞችን ብዙ ጊዜ በሆነ ዜማ የሚያነቡ ሰዎችን እንመለከታለን። እና ይሄ ዜማ ሙዚቃዊ ስልት የለው። የሆነ መግቢያ መውጫ ኖታው እዚህ ላይ ከፍ ማለት አለበት፣ ይሄ መደገም አለበት፣ ይሄ እንዲህ ነው የሚል ህግ የለው። ለዚህ ነው ራሱ በመጣለት መልኩ ያነበዋል። ከዛ ተቀጥቶ ለሰዎች ሊሰራጭ ይችላል። ድገመው ብትለው ሲደግመው የተወሰነ ለውጦች አለ፣ ስንኞቹ ላይ አነባቡ ይቀያየራል ማለት ነው። ልክ እንደ ቁርአን አቀራር እናስበው እና ይሄ ነው። ይሄ ሁሉ ማብራሪያ እንግዲህ የሚመለከተው ጭራሽ የሙዚቃ መሳሪያ ያልተቀላቀለበት ከሆነ ነው። ነገር ግን አሁን ባልኩት መልኩ ከመጀመሪያው ይዘት ወጥቶ የተለመደውን የሙዚቃ ስልት የተከተለ ከሆነ የሙዚቃ መሳሪያ ባይጨመርበት ራሱ ዑለማዎች ከሞላ ጎደል ክልክል እንደሆነ ይስማማሉ። የተወሰነ ውዝግብ ይጠቀሳል፣ ግን ቦታ የሚሰጠው ውዝግብ አይደለም ይሄ ማለት ነው። ይሄ አንድ ራሱን የቻለ ነገር ነው። የሙዚቃ መሳሪያ ደግሞ ከተጨመረበት ከዜማም ጋር ይሁን አይሁን ይሄ ክልክል ስለመሆኑ ሁሉም ዑለማዎች ተስማምተዋል ማለት ይቻላል። እዚህ ላይ የሚነሳው ውዝግብ ቦታ የሚሰጠው ውዝግብ አይደለም። ይህን ርዕስ ብዙ ሰው አይገነዘብም ማለት የዑለማዎች ስምምነት አለ ሲባል ማስረጃው ምንድን ነው ብሎ የሚጠይቅ ሊኖር ይችላል። የዑለማዎች ስምምነት አለ ከተባለ በተለይ በአንድ ዘመን ላይ ሁሉም ዑለማዎች አንድ አቋም ከያዙ ይሄ ራሱን የቻለ ማስረጃ ነው ማለት ዲናችን ይህንን ፈርዷል። የዑለማዎች ስምምነት አንድ ማስረጃ ነው። ኢጅማዕ ይባላል ማለት ነው። አላህ በቁርአኑ ላይ ወመን ዩሻቂቅ ረሱል ሚን ባዕድ ማ ተበየነ ለሁል ሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን ንወሊህ ማ ተወላ ወኑስሊህ ጀሀነመ ወሳአት መሲራ ይላል። እና ከሙእሚኖች መንገድ ውጭ ሌላን መንገድ የሚከተል ሲል ሙእሚኖች በሆነ አቋም ላይ ሆነው እሱ ሌላ አቋም ላይ ካለ ይሄ ጥፋት መሆኑን ያሳያል ማለት ነው። ስለዚህ አንድ የኢጅማዕ ማስረጃነትን የሚያሳይ የቁርአን አንቀጽ ነው ይሄ። ሌሎችም ብዙ ማስረጃዎች አሉ። እና ይህንን ስንመለከት እብኑ ሐዝም ምናልባት ከመምጣቱ በፊት የነበሩ ዑለማዎች ሁሉ ኢብኑ ሐዝም እንግዲህ በአምስተኛው ክፍለ ዘመን ላይ ነው የሞተው እና ከዛ በፊት የነበሩ ዑለማዎች ሁሉ ይህንን ሲከለክሉ እንጂ ሲፈቅዱ አናቅም። ዘገባዎችም ካሉት ያልተረጋገጡ ትክክለኛ ያልሆኑ ዘገባዎች ናቸው። በመዲና የነበሩ ዑለማዎች እንደ አልኢማም ማሊክ ያሉ ይህን አስመልክተው ይፈቀዳል ብለዋል የተባሉ ዘገባዎች ሁሉ ውድቅ ናቸው። በተቃራኒው አልኢማም ማሊክ ማ የፍዐሉሁ ዒንደና ኢላ ልፉሳቅ፣ ይህንን አይነት ዜማና የሙዚቃ ስልት የተከተለ ሂደት የሚፈጽመው እኛ ጋር ድንበር አላፊ ወይም ደግሞ ጥፋተኛ የሆኑ ወንጀለኞች ናቸው ብለዋል። እና ከዛም በኋላ ምናልባት አንድ ብቻ እብን አልቀይሰራኒ የተባለ ዓሊም የጻፈው መጽሐፍ አለ። ከነዚህ ከሁለቱ ውጭ በዋነኝነት ቦታ የሚሰጠው ኪላፍ አልተነሳም። የእነዚህም ደግሞ ቦታ አይሰጠውም። ለምን? በአንድ ዘመን ላይ ያሉ ዑለማዎች ከተስማሙ ሁጃ ነው ብለናል። ከነዚህ በፊት ይጅማዕ አለ። እንዲያውም ከእያንዳንዱ መዝሀብ ይህ ክልክል መሆኑን በሁሉም ዑለማዎች ስምምነት የተከለከለ መሆኑን እየጠቀሱ ብዙ ዑለማዎች አሉ። ልበል አሁን እዚህ ላይ የከለከሉ እሱ ጥርጥር የለውም፣ ሁሉም ከልክለዋል፣ ግልጽ ንግግሮች አላቸው። ግን ኢጅማዕ ያጣቀሱ ወይም የሁሉም የዑለማዎች ስምምነት ያለበት ርዕስ እንደሆነ ያጣቀሱት ራሳቸው በጣም ብዙ ናቸው። ከእያንዳንዱ መጥፋ መጥቀስ ይቻላል ማለት ነው። በእያንዳንዱ ክፍለ ዘመን እነከሌ እነከሌ ይህንን ኢጅማዕ አጠናክረው አልፈዋል ማለት ይቻላል። ስለዚህ ይሄ የውዝግብ ርዕስ አይደለም። እና ይህንን ካወቅን ሰዎች በዚህ ላይ በጣም ይዘናጋሉ። አሁን በተለይ ደግሞ መዘናጋት ተጀመረ። ለምንድነው መዘናጋት የተጀመረው? ያው ውዥንብሮች እንዳሉ ሆኖ ግን ሰዎች የምዕራባውያን ስልት በመከተላቸው
አንዳንድ ነገሮች ላይ ግድ በሆነ ስልት ካልሆነ በስተቀር መዳረስ የሚችል አይመስላችኋሉ? እና ልክ እንደ ግዴታ የሚታሰብበት ሁኔታ አለ። يعني حتى በሸሪዓችን ባይከለከል ራሱ ይሄ ሙዚቃ ወይም ደግሞ ክላሲካል ካልገባበት ሰዎች ጋር የማይዳረስም በትክክል ሰው የሆነ ነገርን የሚሰማ ወይ ደግሞ ቆም ነገርን ፈልገው የሚያደምጠው ውስጥ ያለውን ይዘት አስበው እንጂ ሙዚቃውን አስበው አይደለም። እና በዒድ ቀን ደግሞ ብዙ ሰዎች ይዘናጋሉ። በተለይ ቀድሞን ሐዲስ አይተው ሁለት ሴቶች እንደዚህ ሲያዝሙ ነበር የሚሉን አይተው ባልሆነ መልኩ ይረዱታልና ይሄንን ማውቀ ተገቢ ነው። የሚፈቀደውና የማይፈቀደውን የጊና አይነት የማይለይ ሰውን አልኢማም ኢብኑ ቁዳማ ይሄ ለፈትዋ ራሱ ብቁ አይደለም ነው ያሉት። የሚደባለቅ ሰው ማለት ነው። እና አሁን ብዙ ሰዎች እንደሚያደርጉት ዛሬ ማለት ነው። እና ይሄንን ሙዚቃ በተመለከተ በዒድ እለት ሰዎች አንድ የደስታ መግለጫ አድርገው አንዳንድ ሊጠቀሙበት የሚችላሉ። እንዳልከው ከሌሎች በተወረሰ አዎ የሙዚቃን መርጠው ማለት ነው። ለከሌ ይሄንን መርጣለው በቃ ደስታ ቀን ስለሆነ ተብሎ ባይ ዲፎልት ሙዚቃ ነው መጀመሪያ ተዝ የሚለው ሰው ማለት ነውና ይሄ እንደዛ አይደለም። እንዲያውም በደንብ ካሰብንበት ዑሞች እንደሚሉት በልብ ውስጥ ንፋቅን የሚያበቅልና ከቁርአን ጋር ያለን ተስስርን ቀስ በቀስ የሚሸረሽርና ከዚያም የሚያርቀን ስለሆነ መጠንቀቁ የግድ ነው የሚሆነው ማለት ነው። እስላማዊ ነሺዳ እስላማዊ የሚባሉ ነገሮችም ደሞ አሉና እነዚህ ቤት ነው የሚታዩት። ዘፈን ቀርቶብን ይሄን ብንጋብዝ የሚባል ስሜት ስላለ ማለት ነው። والله ያው ርሱን በሰፊው መዳሰስ ይቻላል። ለእያንዳንዱ ለምንለው ነገር የዓለማችን ንግር ስናጠቀስ ኪታባቸውን በፊት ለፊት አቀርበን መናገርና ስምነታቸውን ማጣቀስ ማስረዳዎችን ማብራራት ይቻላል። ግን አሁን ካለን ጊዜ አንጻር ባጭሩ ማለት የሚፈልገው ነሺዳ የሚለው ቃል ወይም ነሺድ የሚለው ቃል በመሰረቱ ድምጽን ከፍ አድርጎ ማንበብ ነው። ሐታ ዜማ ማለትም አይደለም። ቋንቋዊ ትርጉሙ ይሄ ነው። ግን ዛሬ ያው ለየት ያለ ዜማ ነው ነሺዳ የሚባለውና ችግሩ ቀደም ባልነው ገደብ መሰረት የሚፈጸም ቢሆን ችግር አልነበረው። ሁዳ ወይም ነስብ እንደሚሉት አረቦች ወይም ደግሞ የሸሪዓው ቀቶች አንዳንድ ጊዜ በሆነ መልኩ የሚዋቀሩባቸው ስነኞች የሚነበቡባቸው ተከለፈ ይለባቸው እንደዚህ ከሙዚቃ ስልት የራቁ የሆኑ ጉርጉሮች ቢሆን ኖሮ ችግር አልነበረው። ግን ዛሬ በብዛት የተሰራጨው አብዛኛው ቦታ ላይ ባለማችን ላይ የተሰራጨው የነሺዳ ገጽታ በተቃራኒው ነው የሆነው። ሙዚቃው የስልት የተከተለ ይሄ ብቻ ሳይሆን አፈጻጸሙ ራሱ ነሺዳ ልክ እንደ ኮንሰርት እየታየ ነው ዛሬ ማለት ነው። ሰዎች ተሰባስበው يعني ነሺዳን ለመስማት የሆነ ቦታ ላይ ነሺዳ ድራጊዎቹ ደግሞ ሀታ አንዳንድ ጊዜ ልክ እንደዚህ የሚብለጨለጭ መብራቶች ባሉበት ሁኔታም يعني ይሄ ነገር እየቀረበ ነው የሚያቀርቡበት ሁኔታ ውዝዋዜ ያለ እንደዚህ አይነት ነገሮች አለ። ይሄ ከድሮ ጀምሮ የተወገዘ ነው። يعني አንድ ጊዜ الحسن البصري ጋር አንድ ሰው መጣና ስለ ጊና ጠየቀው። ጊና ሲባል እንግዲህ ጊና መጨረሻ ላይ ሐምዛ አለችበት አለ። ጊና ደግሞ በአሊፍ المقصوره አለና الحسن البصري ሰማው ምንድነው ጊና የሚለው ነው ማለት ሀብት እንዴት ነው ብሎ ጠየቀው። ሀብትማ ጥሩ ነው ለጥሩ ነገር ካልከው يعني ዝምድና ተቀጥልበታል እንዴት አረግበታል አለ። አይ እሱ ማለት አይደለም انما يعني الشدو አለው። شدو ማለት ነው ምንድነው شدو አለው። ከዛ ከዘራውን ይዘው እንደዚህ አይኑን ያግሮጠረጠ የተወዛወዘ ምናምን ሲያሳየው ጤነኛ የሆነ ሰው እንደዚህ ያደርጋል ብየን ያልጠብቅም ነበር አለ። በፍጹም ራሱ ገረመው ማለት ነው። ልክ እንደዚህ ሆን አኢሻ ረዲየላሁ ተዓላ አንሃ የተወሰነ የወንድሟ ልጆች በግርዛት ትንሽ ስለታመሙ ቤት ውስጥ እነሱን ከዚህ ህመም የሚያላቅቅ የሚያዝናናቸው ሰው ይምጣ ተባለና የሆነ ሰው መጣ እና ይሄ ሰው እዛ ቤት ውስጥ ያዝናናቸው ሆነ ዜማ ያዜመ። ድንገት አኢሻ ስታልፍ ከሩቅ ስትመለከተው ረጅም ጸጉር አለው ጸጉሩን እንደዚህ ያንቀሳቀሰ አየችውና በዚህ ጊዜ ኡፍን ሸይጣን አخرجوه ይሄማ ሸይጣን አስወጥልኝ አለች። ሸይጣን ማለት እንግዲህ ያው የሰው ሸይጣን ምን ይወርሻል ባህሪውን የተላበሰ ማለት ነው በቋንቋ ደረጃ። እና እንዲህ አይነት ነገሮች አሉ ዛሬ በፍጹም በቃ ተገቢ ባልሆነ መልኩ በአፈጻጸም ደረጃ ራሱ የዘፈን ይዘትን በትክክል የሚታወቁ ዜማዎች እኮ የዘፈን ዜማዎች ዛሬ ነሺዳ ውስጥ የገቡበት ሁኔታ አለ። በትክክል የሚታወቁ የዘፈን ዜማዎች ማለት ነውና ያለምንም ጥርጥር እነዚህ ሰዎችን የሚፈትኑ አይነት ስልቶች ለሆኑ እነዚህ
መሰራጨት በፍጹም የለባቸውም ነው ባጭሩ እንላው ማለት ነው። ተባረከላሁ ፊኩ ጀዛከላሁ ኸይር። እንግዲህ የፕሮግራማችን ተከታታዮች የኢድ ወግ በጥበብ ፈለግ የሚለው ፕሮግራማችን ነው ምንገኘው። ኢንሻአላህ የቀሩ ከጽናትና ምናልባት ልትጠቀልለው ካልሆነ ቀደም ያነሳው አንድ ነጥብ ነበር አላነሳሁትም። ሴቶች አንዳንድ ጊዜ እንደዚህ እየጨፈሩ የሚሄዱበት ምናምን አለና ከዚህ ጋር ተያይዞ ከሰለዋት ጋር የተያዘ ነገር አለ ኢድ ላይ የምናስተውለው። አሁን ምናልባት እየቀነሰ ሊሆን ይችላል፣ ግን ሰዎች ያው ሌላም ጊዜ በድቤ አንዳንድ ጊዜ ደግሞ በኢድ ቀን አንድ ላይ ተሰብስበው በጭፈራ በእልልታ ሰለዋት የሚያወርዱበት ሁኔታ አለ። እንግዲህ በጥቅስ ምልክት ነው ሰለዋት ማውረድ ሲባል እዚህ ላይ ይህን በተመለከተ የምንለው አጭር መልእክት ምንድነው? ሰለዋት ዱዓ ነው ባጭሩ። ሰለዋት اللهم صل على محمد ማለት አላህን የምንለምንበት ዱዓ። ዱዓ ደግሞ ራሱን የቻለ ስርዓት አለው። አንዱ ስርዓቱ ድምጽን ዝቅ አድርጎ ማለት ነው። አላህ በቁርአኑ ላይ ودعوا ربكم تضرعا وخفية الى ጌታችሁን ስትለምኑ ለሱ ተናንሳችሁና ድምጻችሁን ቀንሳችሁ ወይም ተደብቃችሁ ማለት ነው ይላል። ذكرም እንደዚህ ሆኖ ሌላ ቦታ ላይ اخر ايه من سوره الاعراف ወይም ዘካው ያለው ላይ من الله سبحانه وتعالى واذكر ربك في نفسك تضرعا وخيفه تنانسهنا الله انفرت السنا وسائل ودون الجهر من القول بالغدو والاصل دمصهن كف ساتادرك اوسائل دمصهن سك. ስለዚህ ዱዓ አስሉ ይሄ ነው። የነብያት መገለጫ የዱዓ አደረግ ይሄ ነው። اذ نادى ربه نداء خفيا በዚህ መልኩ ነው ዱዓ የሚደረገው ማለት ነው። እና ስርዓቱም ይሄ ነው። ሰላዋት ደግሞ ትልቅ ዱዓ ነው፣ ትልቅ ኢባዳ ነው። ሰዎች ያው ሰላዋትን የማይወዱ ሰዎች አሉ፣ ወይ ደግሞ እኛ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ አይደለም። في الحقيقة ሰላዋት ስርዓቱን ከተጠበቀ በተለይ መልእክተኛው ባስተማሩት صيغه ወይም ደግሞ ቃና ከሆነ ይበልጥ አጅር የሚያስገኝ መልእክተኛው አለይሂ ሰላቱ ወሰለም من صلى علي صلاة صلى الله عليه بها 10 አንዴ ነው ሰላዋት ያወረደ አላህ በሱ ላይ 10 ጊዜ ሰላዋት ያወርድበታል ብለዋል። ትልቅ ኢባዳ ነው። ለሆነ ሰሐቢ እንዲያውም ዱዓህን ሁሉ ባጠቃላይ ይህንን ብታደርግ ኢዘን ቶክፋ ሀመክ ወይግፈር ዘንብክ ብለዋል። ያኒ ሀሳብህን ሁሉ አላህ ይበቃሃል፣ ወንጀልህንም ይምርልሃል ብለዋል። ትልቅ ዒባዳ ነው። እና ዒባዳን ግን ስናደርግ እንደዚህ እየጨፈረን ነው ወይ ነው? አደብስ ነው አላህን ይሁን ነገር ስንጠይቅ እየጨፈረ ሰው ጋር ቀርቦ አንድ ሰው እየጨፈረ ቢጠይቀው ምን ያህል ስርዓትን የሚያጓድል ነገር ነው። ይሄ ትክክለኛ ያልሆነ ነገር ነው። እና ምንም ከሰላዋት ጋር ከትክክለኛው ሰላዋት ጋር ዝምድና የሌለው ጭፈራ ነው የሚሆነው ማለት ነው። ይህ ደግሞ አጅር ከማስገኘት ይልቅ ወንጀልን የሚያጽፍ ተግባር ስለሆነ ስርዓቱን በጠበቀ መልኩ ቁጭ ብሎ አንድ ሰው ሰላዋት ያወርድ፣ ማንም የሚከለክለው የለም፣ አጅሩ ይበዛለታል። ካልሆነ ግን በጭፈራ በእልልታ ከሆነ ይሄ ከቀድሞ ሙሽሪኮች ጋር የሚያመሳስል ተግባር ይሆናል። አላህ እነዛ በመካ የነበሩ ሙሽሪኮችን ሲገልጻቸው ወማ ካነ ሶላቱሁም ዒንደል በይቲ ኢላ ሙካአን ወተስዲያ፣ በዛ በካዕባ አጠገብ የነዚህ ሰዎች ጸሎት የነበረው ማፏጨትና ማጨብጨብ ነበር ይላል። ሶላት ነው እንግዲህ የነሱ ሶላት ማለት ነው። የሙስሊሞች ሶላት እንደዛ አይደለም፣ ኹሹዕ ነው። የሙስሊሞች ሶላት ለምሳሌ ኢባዳ፣ ዱዓ፣ ሁሉ ነገሩ ተናንሰን የምንፈጽመው ነገር ነው። እና ይሄ ተገቢ አይደለም። ይሄኛውም ሐታ በዚህ መልኩ አብረው ወንድና ሴት ተቀላቅሎ በሚጨፈሩበት መልኩ ባይሆን ራሱ የተቀዱ ድምጾች አንዳንድ ጊዜ እንደዚህ ሆናቸው ማለት ስትሰማቸው ድቤ ትሰማለህ። ሰዎች ጭብጨባ ያጨበጨቡ ሰላዋት አወረዱ ይባላል። መቼ ነው ሰሐቦች እንደዚህ ያደረጉት? ለምሳሌ ማለት ነው ሰላዋት ለማውረድ ዱዓ ለማድረግ ሰላዋት ዱዓ ነው ብለናልና ይሄ ተገቢ አይደለም። ይሄ አንዳንድ ጊዜ ያው እንደ አይነት መልእክቶች ሲመጡ ከሆነ አቅጣጫ እንደመጡ ስለሚታሰብ ብቻ ሰዎች ለመቀበል ዝግጁነት አይታይባቸውም። ግን እውነታውን ካየን ይሄ ሐቂቀተን ማንም ይበለው ማን እንዲህ በዚህ መልኩ የተጠቀሰስ ከሆነ ድረስ ለመቀበል ወደ ኋላ ማለት አያስፈልግም። ከመቆርቆር አንጻር ነው ይሄን የምንለው ሐቂቀተን ማለት ነው። የሆነ ሽንቁር አግኝተን ሰዎችን ለማጥቃት አይደለም። የእውነት ይህ ጥፋት ነው እየታየ ያለ ሙስሊሞችን ገጽታቸውን የሚያጠለሽ የሆነ አንድ ጥፋት ስለሆነ መታረም አለበት ለማለት ያን ዘከላ ኸይር ባረከላሁ ፊክ ጀዛኩሙላሁ ኸይራን። እንግዲህ ወዲ የዚህ ፕሮግራም ተከታታዮች ያየን ያለነው የኢድ ወግ በጥበብ ፈለግ ነው። በዚህ ፕሮግራም ላይ ወሳኝና አስፈላጊ ከኢድ ጋር የተያዙ የተለያዩ ጉዳዮችን እየዳሰስንና እየተመለከተን ይገኛል። ኢንሻአላህ ወደ ቀጣይ የመጨረሻ ክፍል ስንዞር
ከጽናት ጋር ሰዎች በዒባዳ ካሳለፉ በኋላ ዒድ ሲመጣ የተቋረጠ ብሬክ የተደረገ ወይ ማረፍት ያገኙና ወደ መጀመሪያ ምዕራፍ አንዳንዶቹ ከረመዳን በፊት ከነበሩበት ምዕራፍ ወደ ኋላ ይመለሱና ብዙ ነገሮችን የሚያደርጉና የሚዘናጉበት ሁኔታ አለ። ኢንሻአላህ ከጽናት ጋር የተያዙ ወሳኝና አንገብጋቢ ነጥቦችን አሁንም ዳግም ትንሽ ቆይተን በመመለስ የምንቃኝ ይሆናል። ኢንሻአላህ ሳትርቁ ተጠብቁን። ባረከላሁ ፊኩም ወጀዛኩሙላሁ ኸይራ ጀሚዓ። ونسعد فيه فالرحمات بسم الله الحمد لله والصلاة والسلام على رسول الله وبعد يعيد واق بأتباب فلق يميلو رئيسات اللي يعلنو بزيه ويتلاي يدسسنا تشو بركاتا تقامينا نقب قابي نقروش جارلو قويتا تشن كهولتهم شيخو تشارتشن هنا الشيخ محمد ريسنا شيخ إلياس أحمد يمج الرشاو كفلو يمي هونو ከረፍት በፊት በተመለከተው መሰረት የምንዳስሰው የጽናት ጉዳይ ነው። እንግዲህ ዒባዳ ረመዳን ውስጥ ባሳለፍነው ዒባዳ እንዴት መጽናት እንደምንችል ዒባዳ ላይ መበርታት የሚያሳድርብን የከፋ ተጽዕኖ እንደሌለና ይልቁንስ ያማረ ጥሩ ልቅናን የሚሰጥ የተሻለ ነገር እንደፈጠረብን እና ያለን ነገር ግን ረመዳን ሲያልቅ ከዒድ ቀን ጀምሮ ሰዎች ብዙ ነገሮችን ይዘናጉና የተለያየ ዒባዳቸው ላይ ተጽዕኖ ያድርባቸዋል። የጽናት በሐቅ ላይ በዲን ላይ የመጽናት አንገብጋቢነትና አሳሳቢነትን መመልከት እንጀምራለን። ከዛ በኋላ የሚረዱ ለጽናት የሚረዱ ነገሮች ምንድናቸው የሚሉትን ኢንሻአላህ እንቃኛለን። ይሄን በመጀመሪያ ደረጃ የሚጀምሩና የሚነግሩን በጽናት ዙሪያ ሼክ መሐመድ ሪስ ይሆናሉ። ሼክ መሐመድ ሪስ የጽናት አንገብጋቢነትና አስፈላጊነት ምንድነው የሚለውን በቅድሚያ እናይና ወደ ቀጣይ ነጥቦች እንሻገር ይሆናል። ፈትፈደል ነሽኩ። ቢስሚላህ። ያው ጽናት ሲባል እንግዲህ አንድ ሰው የሚጸናው ባል ያሳለፈው ነገር አለ ማለት ነው። ያ ያሳለፈው ነገር ያንን ያዘው ነገር እሱ ላይ እንዲቀጥል ነው ጽናት የተፈለገበት። ይህ ማለት በረመዳን ውስጥ ሰዎች ሲሰሩት የነበረ ነገር አለ፣ ከዛ በኋላ ከረመዳን ውጪ ደግሞ በዛ ጸንተው እንዲቀጥሉ ነው። እንዴት ይቀጥላሉ የሚለውን ማለት ነው። ረመዳን ላይ ሲሰሩ የነበሩ ነገሮችን ለሁለት መክፈል ይቻላል። አንደኛ መከልከል ነው፣ ሌላኛ ደግሞ መስራት ነው። መከልከልን በተመለከተ حرام የሆኑ ነገሮች አሉ። በአጠቃላይ እንደ ውሸት፣ እንደ ማማት፣ የሰው ሐቅ መብላት እና የመሳሰሉ ብዙ ወንጀል የሆኑ እነዚህ የተከለከሉ ነገሮች ራሱ ለሁለት መክፈል ይቻላል። አንደኛ ቀጥታ በሸሪዓው በረመዳን ውስጥም ሆነ ከረመዳን ውጪም የተከለከሉ ነገሮች ያሁን የተከስናቸው አይነት ነገሮች ውሸት፣ የሰው ሐቅ መብላት፣ እሜት የመሳሰሉት ነገሮች ማለት ነው። አንዳንዴ ደግሞ በረመዳን ብቻ የተከለከሉ ነገሮች አሉ። ለምሳሌ አንድ ሰው የሆነ ሰው ድንበር ካለፈበት በሱ ሰውየው ድንበር ባለፈበት ልክ ያን መመለስ በሸሪዓ የተከለከለ ነገር አለ። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم እና ረመዳን ላይ ግን ይሄ ነገር መቆጠብ እንዳለብን ተጠቅሷል። ለምሳሌ فانصابه حد او قتله فليقل ادي مرء صائم يعني عند سوق سدوني ليجادله كمتى بزي غزي አይመለስለትም እኔ ጾመኛ ነኝ ይለዋል ማለት ነው። እና እነዚህ ነገሮች የተከለከሉ ነገሮች ናቸው። ረመዳን ላይ الله سبحانه وتعالى شيطان المسلسل ሰውዬው ይጠነቀቃል ይሄን ነገር ከመጥፎ ነገር ከሐራም ነገር እንደውም حتى كرمضان وجه يفكروا يمشوا نغير رمضان بيتش يتكلكل نغير يهونو كله يكلكلوال يكلكلال معناته النغير ايه አንደኛው ነገር ነው። ሁለተኛው ደግሞ የመስራት ያለብን ነገር ናቸው። ለምሳሌ ዒባዳ ማንኛውም ዒባዳ ሰላት መስገድ ጾም መጾም ራሱ ለምሳሌ እና የመሳሰሉት ነገሮች እነዚህ ተዘዝንባቸው ነገሮች ናቸው። እነዚህንም እንደዚሁ ሰው በሰፊው ይሰራል። ለምሳሌ ጾምን ይጾማል። መታዘዝ ማለት ምንድነው? ግዴታ መታዘዝ አለ፣ ደሞ ሙስተሐብ ሆነ ትዛዝ አለ። ትዛዝ ነው ዛስ ይከተታል። ያው ሰውየው በካልሰራው ወንጀልም ባይነካው ማለት ነው። ለምሳሌ ቁርአን መቅራት፣ ሰደቃ ማውጣት፣ የመሳሰል ሰላተ ሌሊት መስገድ የመሳሰሉት ነገሮች ማለት ነው። ሰውየው በዚህ በሁሉ ነገር ሁሉ የሚከለከለውን በደንብ ሲከለከል ነበር፣ የታዘዘውን እንደዚሁ በደንብ ሲታዘዝ ነበር በሰፊው ማለት ነው። አሁን ይሄን ነገር ባደረገ ቁጥር ማን ነው? ረመዳን ማለት ተርቢያ ነው።
الله سبحانه وتعالى قاله يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. هنا زي قال الله سبحانه وتعالى يا أيها الذين كتب عليكم الصيام بنان تلايت أم قديتا تدرق بنان تلايم أنه كما كتب على الذين من قبلكم كنا نتبافيت بألو صوتهم قديتا نتدرقوا قالوا هلا لعلكم تتقون عليه الله نتفاروا سبا أنه عليه إلا سببه مالتنا. أهون يهك هنا رمضان الله ينفربت الله مفرات اندنشل بزالي اندنت الأكل سبب هنا المالتنا رمضان مالتنا تربية ورنا سويو تمرت ميوس دبتنا عبادة لي متأناكربت مدفونة كونو نقروش لي يميركبتنا يه مالت من دنو سويو كتتناكرة بميوت أبت قزي بزي بتتناكرة هنيتا ما كتال اندنشلنا يسأل هنا عندي سو يتكلكلون كتكلكله يتعززون كسرة هي تقوى جن إيمانه إيمانه متذكرة مكانته إيمان سويه طرب سرة قدر كفيلال ندزيو دمو متفو سرة قدر ذكر الإمام إيمانه معنه يسأل هنا سويه إيمانه بتأنكر بتوقت لك رمضان سوى تأملتنا النزهين سيسرات جو ينبرون عبادة سكلكلك جو ينبرون نجر تبقوا مهدي شلال إيمان وسكال لجست أنكر أسكون درس معناتنا نجر جن كفتت كفت ترى عندي سو كت تامل إنه اللي رد اللي ملوم إنه المستلي عبادة ليست أنكر نبر يسويه يا مدفون نجر وش نمسير كنبر نجر جن رمضان لك سالك كذابه هلا بزيبة أنا كربت ونيتا حرام إنه مرق شلال إيمان ده ناس له هنا إن دزيهم عبادة ملين متناكر شلال إيمان وترونه النما إنه نام رد من دنو بزا إن دنس أنا كت تكرب بامبو هلا የነበሩትን ዒባዳ መከተል አንደኛ ነገር ሁለተኛ ደግሞ የምንከለከለውን ነገር መከልከል ነው ነገር ግን የምንከለከለው የሚባለው ረመዳንም ሆነ ከረመዳንም ውጪ ሆነ ምንም አማራጭ የለም መከልከል ግዴታ ነው ነገር ግን ለምሳሌ በረመዳን ላይ ያው ቀድም እንደ ከፈል ነው በረመዳንም ከረመዳንም ውጪ የተከለከሉ ነገሮች አሉ ብለናል ነገር ግን በረመዳን ላይ ብቻ የተከለከሉ ነገሮች አሉ ግን ይሄ ምን ያስተምረናል ትግስት ያስተምረናል ከመሰረቱ ማለት ነው አንድ ሰው ሲሰድብ ትግስት ካረክ ይሄው ጾም ተማርክ ማለት ነው ይሄ ትምርት ከረመዳን በኋላ ይጠቅመናል ከረመዳን በኋላ የሆነ ሰው ድንበር ቢያልፍብን የሆነ ችግር ቢመጣ ምንድነው ይሄንን ባህሪ አንድ ወር ውስጥ ስናደርገው ስለነበረ ይሄን ትምርት እንደ ትምርት ወስደነው ይጠቅመናል ማለት ነው ነገር ግን ዒባዳን በተመለከተ አሁን መሆን ያለበት ምንድነው ዒባዳ ስንሰራቸው የነበረው ዒባዳ ሁሉ ከረመዳን በኋላ ልንሰራው ምን ይችላል ከዒባዳው አይነት የተወሰነው እንጂ ዒባዳ በተሰር በሰረ ረመዳን ላይ በሰረ ነበት ኃይል መስራት አንችልም ከመሰረቱ ምክንያቱም ይሄ ወር የተለየ ወር ነው ለምሳሌ ጾምን ጾመናል ጾም ስንት ቀን ጾመን ወር ሙሉ ጾመንኛ ይሄ ወር ሙሉ አንድ ሰው ጾምን ሲጾም ሳይሰለች ሳይደክመው ጠንክሮ ይጾማል ምንም ሳይሰማው ማለት ነው ነገር ግን ረመዳን ከወጣ በኋላ በየቀኑ ጾም ማለት ይቻላል ይሄ ይችላልም ከመሰረቱም ይተከለከለም ቢሆን ማለት ነው ነገር ግን በየቀኑ መጾም ይተከለከለም ቢሆን ነገር ግን አይችልም በዛ ሁኔታ አላህ ያስቻለው በስተቀር አብዛኛው ሰው ይሄን አይችልም እና ከኛ ምንድነው የሚጠበቀው ተበለ ረመዳን ላይ ወር መጾም ይችላል አንድ ሰው ከዛ በኋላ ከዚህ አይነት ዒባዳ ከጾም ምን መስደልን በሳምንት ሁለት ቀን መጾም ሐሙስና ሰኞ በወር ሶስት ቀን መጾም ይሄ ሱናዎችም ማለት ነው ከረመዳን ሳይርቅ ልክ ረመዳን እንደወጣ እነዚህ ነገሮች ማድረግ ከቻለ በዚህ እየተለማመደ ይሄዳል ማለት ነው ረመዳን ላይ ስንሰራው የነበረው ነገር ምንድነው ለምሳሌ ቂያመ ለይል ነበር ወይም ደግሞ ተራሂ ሲሰገድ ነበር ተራሂ በየቀን እየሰገድን ነበር ቢያንስ 11 ረካዓ ስንሰግድ ነበር ረጅም የቁርአን አያቶች ይተቀሩ ነበር ነገር ግን ከረመዳን በኋላ በየቀኑ በዚህ ሁኔታ ወይም ደግሞ ብዙ ረካዓዎችና ብዙ የቁርአን አያቶችን እየቀረን እንቀጥላለን ማለት አይደለም ከዛ ከዚህ አይነት ዒባዳ ምን ወስዳለን 3 ረካዓም ቢሆን 5 ረካዓም ቢሆን በተመጠነ የቁርአን አያቶች መቀጠል እንችላለን ማለት ነው ረመዳን ላይ ለምሳሌ ሰደቃ ብዙ ሰው ያወጣል ወጅብ ከሆነ ሁሉ ወጅብ ከሆነ ሰደቃ ወጪ ራሱ ብዙ ሰደቃ ያወጣል ሰውየው ነገር ግን ረመዳን ሲወጣ በዚህ መልክ ይቀጥላል ማለት አይደለም ትንሽም ነገር ቢሆን ማቆብ የለበትም ዒባዳ
واتقوا النار ولو شق التمر ولا النبي صلى الله عليه وسلم صدقه ما تنيش من صدقه مو نيشل بكن عند برن بيوت هي صدقه نو اندزي ما قدش القران لرمضان لمثالي القران لي سو بيقن 2 جوز 3 جوز 4 جوز كذا بلاي يقرؤوا سوتش قالوا كرمضان بوحاله هنا يدرغوان معناتها لا نجر جن قران ما قوم يلبتم كرمضان بوحاله بيقن يتوسن النجر مقرات አለበት አሁን ምንድነው ለናረገው ምን ይችላል ባለንበት ኃይል መሄዳን መቀጠል አንችልም ነገር ግን سنሰራቸው ከነበሩት ነገሮች የተወሰነ የተወሰነ በሚንችለው መጥ ቀጣ ያድርገን ግን መሄድ እንችላለን መች ነው ግን ይሄ የሚደረገው ከረመዳን እንደወጣ ሳንረቅ ኢማናችን እንደተነከረ ማለት ነው በዚህ ሁኔታ ኢንሻአላህ መጠበቅ እንችላለን ኢባዳዎቻችን ይያስባሉ ጀዛከላህ ኸይር ወበረካላሁ ፊክ ወደ ሼክ ኢልያስ ስመጣ አንከ የጽናት እንዴት ጽኑ ለጽናት ምራሉን ነገሮች ከረመዳን በመውሰድ መከተል እንዳለብን አስቀምጣዋል እነዚህን ጽናት እንድናገኝ የሚራዱን ሰበቦች ምንድናቸው ቀድም ሼክ የተቀሳቸውን ኸይር ስራ ሳናቋርጥ እንድንቀጥል ረጅም ትንፋሽ እንዲኖርን የሚራዱን ሰበቦች ምንድናቸው ከቁርአንና ከሐዲስ የተቀሱ ነገሮች ካሉ እነዚህን አውሰለን ኸይር ነው ያው እንደሚታወቀው በመልካም ጎዳና ላይ መጽናት ትልቅ ስኬት ነውና ይሄንን ለመጎናጸፍ ደግሞ የሚረዱ መነሻዎች አሉ። እኔ እንደማስበው የመጀመሪያው መነሻ ፍላጎት በልብ መኖር ነው። አንድ ሰው ያለበት ሁኔታ ጥሩ እንደሆነ አስቦ ግን ተጨባጭ እንደዛ ካልሆነ ለተሻለ ነገር የሚነሳሳበት ምክንያት አይኖርም ማለት ነው። ስለዚህ ይሄንን ፍላጎት እና እይታ ማስተካከል ያስፈልጋል። ከረመዳን ጋር በተያያዘ አብዛኛው ሰው ይሄኛው ፍላጎት በልብ ውስጥ የተሟላ ይሆን ምን ማለት ነው? አብዛኛው ሰው ካስተዋል ኢንሻአላህ ረመዳን ሲመጣ በዒባዳ ራሴን አጠናክሬ ይሄንን የምሰራው ነበርን ወንጀል ትቼ ከዛ በኋላ ቂያመ ሌሊት ወይም ተራዊህ ሰግጄ አሳልፋለሁ ይላል። ይሄ ጥሩ ነው ያለው ግን መጥፎ ነገርን አንድ ሰው ሲተው ሙሉ ለሙሉ ለአላህ ብሎ መተው አለበት እንጂ ላለመመለስ ቁርጠኛ ሆነ ውሳኔ ማሳለፍ አለበት እንጂ ኢንሻአላህ ከአንድ ወር በኋላ መለስባታለሁ የሚል በውስጥ ተዋቂነት የታመቀ ወይም የተያዘ እቅድ ካለው ተውበቱ አልተሟላ ማለት ነው። ይሄ ብዙ ሰው የማያስተውለው ነገር በቃ ረመዳን የአንድ ወር መርሃ ግብር ነውና ኢንሻአላህ ረመዳን እንደዚህ ያሳልፋለሁ ሲል በውስጥ ተዋቂነት ኢንሻአላህ ሸዋልን ደግሞ እንደ ድሮ መለሳለሁ ይላል ነው ማለት ነው። እና ይሄ ችግር አለ። ስለዚህ ይሄ አንድ መስተካከል ያለበት ነገር ነው። ፍላጎት ራሱ ያስፈልጋል። ይሄ ፍላጎት ካለ ሌሎች ሰበቦች ደግሞ ያው ሊሟሉ ይችላሉ። ሰዎች ቁርአንና ሐዲስን በማስተዋል ወይም አሊሞችን በመጠየቅም ሰበቦችን ሊያሟሉ ይችላሉ። ከነዚህ ምክንያቶች መካከል አንዱ በእምነት ላይ መቆየት ነው። ራሱ እምነቱን አንድ ሰው ማስተካከሉ በዚህኛው እምነት ላይ እንዲጸና ያደርጋል። መልካም መስራት ሌላ መልካም ተግባርን ጎትቶ ያመጣል። ልክ መጥፎ መስራት ያው ወደ መጥፎ አዘቅት ይዞ እንደሚወርደው ማለት ነውና አላህ ይነን ሲያወሳልን ይثبتو الله الذين امنوا بالقول الثابت في الحياه الدنيا وفي الاخره ويضل الله الظالمين ويفعل الله ما يشاء الى الذين يامنون بصنات قال ياصناتهم ይላል በዱንያም በአኺራም ያጽናቸዋልና የሚያጽናው ማንን ነው? ዝም ብሎ ተራ ሰዎችን አይደለም እንደ እድል የሚገኝም አይደለም በጣም አይደለም በስራ ነው የሚገኘው ጽናቱ ራሱ የሚገኘው ማለት ነው። ስለዚህ እምነት ያስፈልጋል። ሌላው ደግሞ ዱዓ ያስፈልጋል። መልእክተኛችን አለይሂ ሰላቱ ሰላም በተደጋጋሚ ከሚያደርጓቸው ተማጽኖዎች መካከል አንዱ اللهم يا مقلب القلوب ثبت قلبي على دينك منه አንተ ልቦችን የምታዟዙሩ የምትገለባበት ጌታ ሆይ ልቤን በዲንህ ላይ አርጋልኝ ይላሉ። እሳቸው ከመሆናቸው ጋር እንዲህ አላህን የሚማጸኑ ከሆነ ሌላው እንግዲህ ምን ይበል? ስለዚህ ይሄ ዱዓ ያስፈልጋል። ሰዎች በቃ ይሄንን እስትቃማ ወይም ثبات ትልቅ ደረጃ አውቀው አላህን ሊማጸኑ ይገባል። እና ይሄም አንድ ምክንያት ነው። ሌላው ደግሞ በኸይር ነገር ላይ ለመጽናት ከሚያግዙ ነገሮች መካከል ብዙ ጊዜ አከባቢን ማሳመር ነው። ምን ማለት ነው? ይሄ ከጓደኛ ይጀምራል። አብዛኛው ሰው ከትክክለኛው መንገድ ወይም ደግሞ በመልካም ጎናላ ላይ በጽናት ከመጓዝ እንዲሰናከል የሚያደርገው መጥፎ ጓደኛ ነው። እና ትልቅ የሚሆን ትንሽ አብሮት ያለው ሰው ማን እንደሆነ ማየት አለበት። ያ ሲባል ተጽኖም ስላለው ነው። የእውነት ተጽኖ አለው። ያኒ አብዛኛው ጊዜ የሆኑ አጋጣሚዎች ላይ ምሳሌ ከሌ ተበላሽም ናም ሲባል ሁላችንም እንደምናቀው ስንጠይቅ ምክንያት ሆነ የምናገኘው ጓደኛ ነው አይደለ? ጓደኛ ደግሞ ትልቅ ነው ተጽኖ። ከአባት ከእናት የበለጠ ተጽኖ ሊያሳድር ይችላል።
ለዚህ ነው መልእክተኛችን አለይሂ ሰላቱ ወሰላም المرء على دين خليله قالت عند سو بوداجو دين لاين يالو معناتها تمساساي ነው የሚሆነው ከተለያዩ የተወሰነ ጊዜ እንጂ ከዛ በኋላ ብሮ መቀጠል አይችልም ማለት ነው አንዱ ወደ ሌላው ሌላኛው መሳው አይቀርም ስለዚህ በጣም ተንቀቀ የሚያስፈልገው ነገር ይሄ ነው እና አብራው ሲሆኑ ከኛ ጋር አላህን የሚያስተውሱን ወደ መልካም የሚገፉ ሰዎች ጋራ ነው ጊዜያችንን ማሳለፍ ያለብን ያ ካልሆነ ውጤቱን በጣም የከፋ ሊሆን ይችላል ሰዎች ከኢማን ሊላው ቀርቶ ማለት ነው አሁንኛ ብዙ ጊዜ ስናወራ ከትንሽ ወንጀለኝነት ወይም ደግሞ ከመልካም ሰው ወደ ወንጀለኝነት አንድ ሰው መሸጋገሩን እናም ብቻ የሚናስብ ሊሆን ይችላል ግን አንድ ሰው ከመሰረታዊ እምነት ወጥቶ ኩፍር ውስጥ ራሱ እንዲዘፈቅ ጓደኛ ተጽኖ ሊያደሳድርበት ይችላል ማለት ነው እና ከዚህ አንጻር ይሄኛውም አንድ ትልቅ ሰበብ ነው በያስባለው ሌላው ደግሞ ሁሉ ጊዜ በተቻለ አቅም ግብን ማሰብ ነው ማለት አንድ ሰው ከዚህ ኑሮ የሚፈልገው ግብ ምንድነው የሆነ መሻገሪያ የሆነ የፈተና ዓለም ውስጥ እየኖርን ነው ከዛ ደግሞ ውጤት የምናገኝበት ሽልማት ከሆነ ሽልማት ቅጣትም ከሆነ ቅጣትን የምንጎናጸፍበት ዘላለማዊ ዓለም ይመጣልና ያንን አንድ ሰው ሁሉ ጊዜ አስቦ የሚንቀሳቀስ ከሆነ ለጽናት ይረዳዋል ማለት ነው ግን እይታችን በጣም የተገደበና የተወሰኑ ነገሮችን ብቻ የሚያይ ከሆነ ሁሉ ጊዜ በጽናት መጓዝ እንዳንችል ያደርገናል ማለት ነው بارك الله فيك وجزاك الله خيرا እንግዲህ ከየተወሰኑ ነጥቦችን የዒድ ወግ በጥበብ ፈረክ በሚለው ራስ ውስጥ እነዚህን ነገሮች ወይም በዚህ ፕሮግራም ውስጥ እነዚህን ወሳኝና አንገብጋቢ ነገሮች እየተጠቀሰን ይገኛል እንግዲህ እንዳስተዋልነው ፕሮግራማችን መጀመሪያ የጀመሩት ሼክ ኢልያስ ናቸው ማጠቃለያና የመጨረሻ ንግግር በሼክ መሐመድ እድሪስ እናደርግና ኢንሻአላህ ወደ መሰናበቱ እንሄዳለን መጨረሻ ሁሉንም አጠቃሎ የሚያስፈልግ አጭር መልእክት ካለ ብታስተላልፉልኝ ዘከላ ኸይራ ጠይብ ዘከላ ሆነ እንዲሁን እንትን ምሎ ሼክ ኢልያስ መጨረሻ ላይ ያለው አላማን በሚለው ማለት ነው በዚህ ላይ አንድ ሐዲስ ያው ያሰወስኩ ስላለ ነው ነብያችን ሰለላሁ ዐለይሂ ወሰለም ያለው ኢነ ፊል ጀነቲ ጉራፋ ይላሉ ጀነት ውስጥ ክፍሎች አሉ ይላሉ ማለት ነው ዩራ ዙሁሪሃ ፊ ቡጡኒሃ وبطونها في ظهورها يعني يا كفل لمو مندنو يعني وجه الله وسطو ما يتم يجلبت وسط الله دوم وجه ما يتم يجلبت اندي يا ماري هنا كفل الو بزي غزي فقام اعرابي فقال لمن هذا يا رسول الله ايه لما انه قال ايه كفل زغاجو ايه تزغاجو لما انه لما انه بزي غزي من لمن طاب لمن اطابك الكلام يعني نغغرن لا سامرال يعني مطفو ما يناغر يونه ها يعني اخلاقن يا سامر معناتنو انغدي اندنياو معناتنو علامه عند سو علامه اخلاق بما يسمربت كزي معنهو غزي جيتيازو بزو حديثو تاعلو مجمره يماغنيو اندي هينت نغرنو علامه معناتنو بقى ازي قال مدرسنو معناتنو واطعم الطعام اندزيو دمو مغيب يابلا صدقه يوطى لمثالي عند سو صدقه سيوطى علامه له انديهن النجر لمدرس مالتنا وادام الصيام صومنم دمو اندزي يعني دغاغمو يميسرا بوزو صوم يميصوم مالتنا انغدي عند سو دغاغمو صوم بيميصوم بزغزي علامه له انديهنت بوتا لمدرسا وصلى في الليل والناس نيام اندزيو دمو بالليل لاي عند سو سوج تنيتو اسو ليل لاي يمسجد صلاه الليل يمسجدوانو علامه مندنو ايهنن ماجدسنا اذا انيا كسراچن አሁን ከረመዳን ወጥተን በሌላ ወራት ላይ መጣናከራችን ምንድነው? ረመዳን ላይ ብቻ ስለተጣናከረ መጣናከር ብቻ አይደለም። መጨረሻ ላይ ምንድነው የምናገኘው? ልክ እነዚህን ጾምንም መጾም ሆነ ረመዳን ላይ ጾም ሲጾም ነበር ሰውዬው በጾሙ መቀጠሉ ረመዳን ላይ ሰደቃ ሲያወጣ ነበር በሰደቃ መቀጠሉ ለምሳሌ ረመዳን ላይ ሰብር ጥሩ በጥሩ አኽላቅ ቆይቶ ነበር ሰላተ ላይ ሲሰግድ ነበር በዛ መቀጠሉ ምንድነው? ጥቅሙ ከተባለ እንዲህ አይነት ጀነት ውስጥ እንዲህ አይነት ሽልማት ያገኛል እና አላማው እንዲህ ያሁን ሼክ ኢልያስ ባለው አስተውሽ ነው ኢንሻአላህ በዚህ ነው ማጠቀለ والله اعلم صلى الله على سيدنا محمد وعلى اله جزاكم الله خيرا وبارك الله فيكما እንግዲህ እዚህ ተገኝተው ከአብረን የዒድ ወግን
በጥበብ ፈለግ የሚለውን ፕሮግራም በጋራ ለመመልከት ቸረናል። እንግዲህ የመልእክታችን መጨረሻ መደምደሚያ ያደረጉት ሼክ መሐመድ ሪስ እንዳሉን የዓላማና ግባችን ጀነት መሆን አለበት። ጀነትም የላቀውና ያማረውን የጀነት ደረጃ ለማግኘት ትልቅ ትጋትና ጥረት ያስፈልጋል። ጀነትን ዓላማ ካደረግን ለጽናት የሚራዳን ወሳኝ ነገር ነው። በሌሎች ወሳኝና አንገብጋቢ ፕሮግራሞች እስከነገናኝ ድረስ ለነሰናበታችሁ የግድላል። አላህ Subhanahu Wa Ta'ala ሁላችንም በሰማነው ተጠቃሚዎች ያድርገን፣ ዒዳችንንም መልካም ያማረ ያድርግልን። የትኛውንም ዒባዳ የሰመረ ስኬት ያለው ለትልቅ ደረጃ እንዲያበቃልን አላህን عز وجل እማጸናዋለሁ። አላህ ሁላችንም በኢማን በአምን በሰላም ያቆየን፣ ወደሱም ሲወስደን በጠንካራ ኢማንና ማንነት ከሚሄዱ ሰዎች አላህ ያድርገን። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه وسلم.